አብይ አስደነገጣቸው የሰውየው ከአራት ኪሎ መልቀቅ ተሳክቶለታል ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን እንደምንከረማችሁ እንዴት ስንበታችሁ እንዴት አላችሁ ይህ በሀሳብ ሜዳችን ላይ በወዳጅ ወገ ሀሳብ እያነሳን ሀሳብ የምንጥልበት ሜዳችን ነው ዛሬም ለሚቀጥሉ ጥቂት ደቂቃዎች በወዳጅ ወገ ሀሳብ እያነሳን ሀሳብ የምንጥላለን በተለያዩ ጉዳዮች ላይ የምንነጋገር ይሆናል ሰሞኑን እጅግ በርካታ ጉዳዮች እየተሰሙ ነው የአራት ኪሎ መንግስት እየተሳካለት ነው ማለት ይቻል ይህ መሳካትና ይህ የአራት ኪሎ መንግስት ስግስጋሴ ያልተዋጠላቸው ሰዎች ደግሞ አዳዲስ አጀንዳ ስላጡ አዳዲስ አጀንዳ ስለጠፋ አዳዲስ የመቃወሚያ ሜዳዎቻቸው እየጠበቡባቸው ስላሉ አጀንዳ መገረብን ተያይዘውታል አጀንዳ አገራረባቸው ደግሞ እጅግ የሚያስቅ ጥርስ የማያስከድን ፈገግ የሚያሰኝ ነው የጠቅላይ ሚኒስትር አብይ አህመድ የውጭ ግንኙነት በተሳለጠና የሆነ ድል በተገኘ ቁጥር እያለቀሱ መምጣትን በጀ ብለው ከያዙ ሰነባብተዋል በተለይም ከህወሃት በላይ ህወሀት የሆኑ አንዳንድ ሚዲያዎች ከፋዮቻቸውን በሚያሳብቅ ሁኔታ የተለያዩ ፕሮፓጋንዳዎችን እየሰሩና ና እያስነገሩ የሚገኙበት ሁኔታ ላይ ነው የምንገኘው በተለይም ሰሞኑን ኢትዮጵያና የተባበሩት አረብ ምሬቶች በድርሃምና በብር ሊገበያዩ እንደሆነ የወጣው መረጃ እጅጉን አስደንግጧቸዋል በእጅጉ አስበርግጓቸዋል መበረገጋቸው ደግሞ በጣም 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 ከፍ ያለ ነው በተለይ ኢትዮጵያና የተባበሩት አረብ ምሬቶች ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመምጣታቸው በፊት የነበራቸውን ግንኙነት ብናሳውስ በተለይም ህወሀት መራሾ ኢህአዴግ የነበረው የውጭ ግንኙነት የአረቡን ዓለም በእጅጉ ያገለለና የገፋ ነው በተለይ ከአውሮፓውያን ከፋዮቻቸው ጋር በማበር በሃይማኖትም ጭምር በመግፋት የቴሮሪዝምን ና የቴሮሪስት መከማቻ አድርጎ በማሳየት የአረቡን ዓለም የገፋ የውጭ ግንኙነት ነው የነበረን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ግን ለበርካታ ጉዳዮቻችንና ለበርካታ ሰንኮፎቻችን ለጭንቅ ቀን ማምለጫና ለክፉ ቀን መሮጫ ሆነው የቀረቡ ወራጆቻችን እነኚሁ በዋት መራሾ ኢህአዴግ ውጭ ጉዳይ ሚኒስትር በኩል ተገፍተው ደጃፍ ተዘግቶባቸው የነበሩበት መንግስታት ናቸው የዩናይትድ አረብ ሚሬትስ እና የኢትዮጵያ ግንኙነት ወደተሻለ ደረጃ መሸጋገሩ በበርካታ መስኮች ያመጣቸውን እጅግ አመርቂ ውጤቶች ብዙዎቻችን የምናስታውሰው የምናውቀው ነው ታዲያ ኢትዮጵያና የተባበሩት አረብ ምሬቶች በድርሃምና ብብር ሊገበያዩ ነው የሚለው ዜና ከተነገረ በኋላ በተለመደው መልኩ አንዳንድ የውጭ ጋዜጠኞች በተለይም አዲስ አበባ ነበር ጠቅላይ ሚኒስትሩ አስጎብኝት ሆናል ጠቅላይ ሚኒስትሩ አሳይት ሆናል የሚሉ ሰዎች የጫካ ፕሮጀክት ለቅሷቸውን ጀምረዋል የጫካ ፕሮጀክት አስር ቢሊዮን ዶላር የሚወጣውና የሚፈሰው ከዩኤኢ በመጣ ገንዘብ ነው ኢትዮጵያ ብድር በምትሽብስ ሰዓት ነው ይህ እየሆነ ያለው የሚለውን የለቅሶ ምክንያት ሌላ የማልቀሻ ሜዳው ሌላ የሆነን ጉዳይ መዘው ይዘው መጥተዋል ይህንንም ኢትዮጵያዊ የሆኑ ደግሞ ተርጉመው ያቅርቡላቸዋል በተለይም ነጮቹ ከሚከፍሏቸው ኢትዮጵያዊ ሚዲያዎች አንዱ የሆነው ያላየውን የሚያወራው ያላየውን የሚያወራው ሰው በለልናነሳው የምንችለው ስሙን ማንሳት ብዙ አስፈላጊና ጠቀሜታ ብዙም ረባልባ ስላላይደለ ማለት ነው ይህንኑ ተርጉሞ ሲያቀርብልን ነበር የሀመት ጀነራቸውን ተርጉሞ ያመጡበት ሁኔታ ነው ያለው ኢትዮጵያና የዩናይትድ አረብ ኤምሬትስ ግንኙነት እንግዲህ እንደምታውቁት በበርካታ መስኮች እየተሳለጠ ያለበት ሁኔታ ነው ያለው የዩናይትድ አረብ ኤምሬትስ እና ኢትዮጵያን ግንኙነት በርካታ የሆነ ፕሮፓጋንዳ ሲሰራበት የነበረ ነው እንደምታውቁት ብዙዎቻችንም እንደምናሳውሰው ግንኙነቱን የሁለት ሰዎች ግንኙነት ለማድረግ በጣም በከፍተኛ ሁኔታ እየሰራ ነበር በተለይም የጠቅላይ ሚኒስትር አብይ አህመድ የቅርብ ሰውና ወዳጅ ናቸው ተብሎ የሚነገረው አህመድ ቢን ዛይድ ጋር ያላቸው ወዳጅነትን ምርኩዝ በማድረግ ልክ እንደ አሰቡ ሰውዬ ግንኙነት የሁለት ሰዎች ወይ ደግሞ የጠቅላይ ሚኒስትር አብይ አህመድ ና የቤነዛይድ ግንኙነት ለማስመሰል እጅግ በርካታ ስራዎች ሲሰሩ ነበር ነገር ግን መሬት ላይ በምንመለከተው እና የጋራ ጠቃሚነትን ባሳየ ግንኙነት ላይ እያየን ያለነው ነገር በጣም በእርግጥም ግንኙነቱ የሁለት ግለሰቦች እንዳል አይደለ ነው የዩናይትድ አረም ምሬት የኢትዮጵያን ግንኙነት እንደምታውቁት ጠቅላይ ሚኒስትር አብይ አህመድ ሼክ አፋጢማን የጡት ልጅ ሻርጊኝ ቢንዛ አህመድ ቢንዛይድ ደግሞ የኔ ወንድም ይሁን የሚል አይነት ልመና ለምነው ነበር የሚል የዓለም ዲፕሎማሲ ሰምቶት የማያውቀው በርካታ ዲፕሎማቶች አድምጠውት የማያውቁት በዲፕሎማቶች ታሪክ ተሰምቶ የማያውቁ ልመና ብያመድ ለምኗል ተብሎ ምን አላቸው በሚባል እውነትም ስምን መላክ ያወጠዋል ምንም ላይ በማይችል ሰው አንድ በት እጅግ አስቂ ትንታኔ ሰምተናል እንደ አይነት ትንታኔ ሰምተን ጫማ ውስጥ አለመደበቃችን በራሱ እኛም እኛ ሆነን ኢትዮጵያና የተባበሩት አረብ ምሬትስ ግን ከእንዲ አይነት ግንኙነት ባለፈ ጅግ የተሻገረ ና በጎ ግንኙነት ላይ እንደደረሱ የሚያሳይ ነው ሰሞኑን የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ና የተባበሩት አረብ ብሔራዊ ባንክ ገዢ ካሊድ ሞሐመድ ባላማ የፈረሙት ግንኙነት ባንኮቹ ድንበር ተሻጋሪ ግብኝቶች እንዲፈጽም የሚረዳቸው የክፍያና የመልክት መላላኪያ ስርዓቶቻቸውን ለማሳሳሰር የሀገር ውስጥ ገንዘቦችን ለመጠቀም የሚያስችል ማዕቀፍን ደግሞ በእጅጉ እንዲዘረጉ የሚያስችላቸው ሰነዶችን ያዘለ ነው በዚህ የመጀመሪያ ስምምነት እስከ ሶስት ቢሊዮን ድርሃም እና ቢሊዮን ብር የሚደርሱ የሀገር ውስጥ ገንዘቦችን እንዲለዋወጡ እንደሚያስችላቸውም ነው የተገለጸው በተጨማሪም የተባበሩት አረብ እና በኢትዮጵያ መካከል ያለውን የገንዘብና የንግድ ትብብር በሀገር ውስጥ ምንዛሬዎቻቸው ለየፋይናንሻል የገበያ ስርዓቶቻቸው ጠቃሚነት እንዲያወሉ እና ድንበር ተሻጋሪ ግብይቶችንም የበለጠ እንዲያሳልጡ ቀልጣፋ መልስም እንዲያገኙ የሚረዳቸው እንደሆነ የሚያስችል ነው በነገራችን ላይ ይህ በከፍተኛ ሁኔታ የዶላር ጥርጥርና በብላክ ማርኬት ለማዳከም የሚደረገውን ህዝብ ለማጥረት አመካኝቱ የሚደረግን የኮራፕሽን እና የሙስና ገበያንም በጅጉ ሊያዳክም የሚችል እና በተለይ ወጥተው ንግድን ለሚያከናክቡኑ ዜጎች በውጭ ምንዛሬ እጥረት ታምቆ ያሉ ግንኙነቶቻችን ንግዶችንም በበለጠ መልኩ ሊያሳልጥ የሚችል ነው በነገራችን ላይ የግንኙነት ዩኤ ስዊች አካቶም የመልእክት መላላኪያ ስርዓቶችን በእያንዳንዳቸው ሀገሮች የቁጥጥር ስርዓት ውስጥ የሚያካትት ሁለተኛ የመግባቢያ ሰነዶችንም እያዘለ ነው ይህ ይህ ግንኙነቶች እንግዲህ ለበርካቶች ሊዋጥላቸው አይችልም የአብይ አህመድ የውጭ ዲፕሎማሲ የከሰረ ነው የአብይ አህመድ የውጭ ዲፕሎማሲ የደቀቀ ነው የሚለውን ጨዋታ በእጅጉ የገፋ ነው በተለይ የዶላር ገበያ እየተዳከመ የሚመጣ ነው የሚለውን ጉዳይ በእጅጉ የሚያሳዩ ነው ዩናይትድ አረብ ኤምሬትስ የኢትዮጵያን ግንኙነት በነገራችን ላይ ታሳውሱ ከነበረ ጠቅላይ ሚኒስትር አብይ አህመድ ከሶማሌላንዱ ፕሬዚዳንት ሀሰን ሼ ማን ናቸው ይቅርታ ሙሴ በሂ ጋር የድንበር የባህር በር ስምምነትን ከተፈራረሙን በኋላ ስምምነቱን የዩናይትድ አረብ ኤምሬትስ በማድረግ ጠቅላይ ሚኒስትሩ የራሳቸው ሳቤ እንደሌላቸውና የእሳቸው እንዳላ አይደለን ለማሳየት እጅግ ከፍተኛ ስራ ይሰራ ነበር ዳሩ ግን ፍየሎዲ ያሽመሎዲ የሆነ ጉዳይ እንደሆነ ነው የሚያሳየው ስለዚህ እነኝ ነገሮች አካተን ስንመለከት የጠቅላይ ሚኒስትር አብይ አህመድ እና የዩናይትድ የሸንሼ መሐመድ የማን ናቸው ይቅርታ የቤንዛይድ ግንኙነት እንደሚባለው እጅግ የወረደና የቀለለ ሳይሆን በከፍተኛ ሁኔታ የሚታይ ከፍተኛ የሆነ ኢኮኖሚያዊ ማህበራዊ ጠቀሜታዎችን እያሳለጠ ያለ ግንኙነት እንደሆነ የሚያሳይ ነው ታሳውሱ ከነበረ ባለፉት ሳምንታት ተመርቆ የተፈጸመው የሼሃ ፋጢማ ማዕከልም እንደዚሁ በጠቃሚ በቀዳሜ የጽፈት የተሰራው ግንኙነቱ የሁለት ግለሰቦች እንዳል አይደለም የሚያሳይ ነው የጫካ ፕሮጀክት ለምን እንዲያፍ በዛበት ለምን እንዲያፍ በረከተበት ስንል ያው ገዢዎች ጆሯቸው ለዛ የተሰጠ ስለሆነ ነው ገዢዎቹ የፕሮፓጋንዳ አድማጮቹ ጆሯቸው ለዛ የተሰጠ ስለሆነ ነው በዚህ ሰዓት የኢትዮጵያ ፖለቲካ ውስጥ በነገራችን ላይ ሊወራና ሊነገር የሚገባ ሊተነተን የሚገባው የጠቅላይ ሚኒስትር አብይ አህመድ የጀመሩት የጫካ ፕሮጀክት አልነበረም እንደ የኢትዮጵያ ፖለቲካ አክቲቪሊ እንደሚከታተል አካል በዚህ ሰዓት ሊወራ የሚችል አንድ ጉዳይ አለ ቲፒልፍ ባለፉት ምሳ ዓመታት ገጥሞኝ የማያውቀው የውስጥ ምስቅልቅል ገጥሞኛል እያለች ነው ይችን ባልሰማ ይችን ባላየ ይችን ባላወቁ ያልፏታል እና ጅሬ ለምን ካላችሁ እንግዲህ ጥያቄ እሱ ነው ለምን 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 ይህ አይወራም ለምን ይህ አይተነተንም ለምን እና ያላየ ሰው ይህንን ሰምተው እንዳልሰሙ ያልፋሉ ካልን መልሱ ለመፈለግ ከኔ ጋብራችሁ ከባዘናችሁ ራሱ መድከሙ ነው የሚሆነው ይቅር ዳትም ያስታውቃል ያስታውቃል እንደነ ደብረ ጽዮን ያሉ ሰዎች ጅላይ ሙት እንዲያጫውት ነው የሚባለው ጠቅላይ ሚኒስትር አብይ አህመድን ፍርድ ማግኘት አለባቸው የሚል ጨዋታ ይጫወታሉ የቀረ የደከመ የሞተ አይነት ፖለቲካ ዛሬ ለመጫወት ይሞክራሉ ክፍለ ዘመኑን ያሏቸው በነገራችን ላይ በተደጋጋሚ በአሳ ሜዳችን ላይ እንዳነሳውላችሁ ፓወር አንደርስታንዲንግ የሚባል ጉዳይ ፓወር አንደርስታንዲንግ የሚባል ነገር ፓወር አንደርስታንዲንግ የሚባል አስኳል ለፖለቲካ ህይወት በጣም ወሳኝ ነው ፓወር አንዴ ከእጅ ከወጣ ወጣ አለቀ ፔሮድ አለቀ አመንከውም አላመንከውም የ44 ዓመታት ጉዞህን ያኔ 44 ዓመት የነበረው አብይ አህመድ አሊ የሚባል ሰው ከእጅ ላይ ነጥቆሃል ኖሞር ፓወር ያልቃል ያው የአብይ አህመድ መንገድ ዶሌት ዘምናው ዩኔክስ ሙቭ ነው ብዙዎቹን ነገሮች አይነግረንም ቀጣዩ መንገዶች አይገመቱም የሰሞኑ የት ኢንጂነር ታከለው ሹመት ለዚህ አንዱ ማሳያ ነው ደሲ ብዙ ኮንፊደንስ ባይሰማት በጣም አሪፍ ነው ምክንያቱም ጠቅላይ ሚኒስትሩ አይገመቱም አይገመቱም ጭርሱን የሚገመቱ አይደለም ጭርሱን የሚገመቱ አይደለም እና የጠቅላይ ሚኒስትሩ የጫካ ፕሮጀክት ነው እንዲህ ያለ ጉዳይ ነው መተንተን ያለበት ብለን ስናነሳ እነኝን ሰዎች ኢንተረስት እናገኘዋለን የጠቅላይ ሚኒስትር አብይ አህመድ ከአራት ኪሎ መውጣትና መልቀቅ ወደ ጫካ ፕሮጀክት መሄድ አዲስ ስልም አይደል መሐመድ ሀሰን መጽሐፍ ሰውየው ላይ አለ ሞ እኔ ብርሃኑ ነጋን አዲስ አበባ መጠዋለው ሞ በእኔ ጊዜ ቤተ መንግስቱ ሙዚየም ይሆናል ሞ እኔ ስራይን ጨርሼ በሳይክል ወይ በመኪና ነው ወደ ቢሮ የምሄደው ሞ ሞ ሞ ብዙ ህልሞች አብዛኞቹ ተፈጽመዋል የአብዛኞቹ መፈጸም የጫካ ፕሮጀክት ጩወትና መንጫጫትም ከመፈጸም እንደማይቀርና እንደማይታደግ ነው። ሰሞኑን ለምን የጫካ ፕሮጀክትን ድጋሚ ያለቅሱበታል አዲስ ነው ወይ ከረም አይደለም ወይ ስንት ቦታ ደረሰ አይደለም ወይ ካላችሁ ይቺ የዩናይትድ አረብ ኤምሬትስ ግንኙነት ነች ሰውዬው አስደንግጧቸዋል አስበርግጓቸዋል በየመስኩ ስኬት ነው በየመስኩ ሩጫ ነው በየመስኩ ድል ነው ያለው ከዛ ያረደ ነገር የለም ድል ነጋሪ የጠፋው ድል ነገሩ ተብለው በአንዳንድ ቦታዎች የሚሰሩ ሰዎችም ያው ፕሮዳክሽን አስቸጋሪ ነው አፈናው በየመስኩ ነው የሰውየው ድል ብቻ አይደለም እኮ የሚንኳሰሰው የልጆቹም ድል ነው የሚንኳሰሰው እና ያየነው የጎርጎራ ፕሮጀክትም እንዳውም በአዲስ ዋልታ በተሰራው ዋና ስራ አቶ መሐመድ ሀሰን ከፕሮጀክቱ ዋና ስራ ዶክተር ፍሳሃ ጋር ሆኖ የሰሩት ዶክመንተሪ ላይም እንደተመለከት ነው ዶክተር ፍሳ እያሉ ከአስራ ምናምን አመት በፊት ጋሮ ላይ ጠቅላይ ሚኒስትሩ ያነሱ ነበር እጅግ ታይቶ የማይታወቅ ፕሮጀክትም እንደሚሰሩ ይናገሩ ነበር እሱም ሆኖ አይተናል አዲስ ዋልታ ላይ ገብታችሁ መመልከት ትችላላችሁ እዚ ሀሳብ ሜዳችን ላይም ከእነሱ እንትን ብለን ጭነናል መመልከት ትችላላችሁ በከፍተኛ እንትን የተሰራ ዶክመንተሪ ነው ላለበት ጥቂት የሆነ ትን እንግዲህ ምንድን ነው ብለን ጠይቃለ ለምን እንላለን እኛ እዚጋ ልንኮረኮም ስለምንችል እናልፈዋለን እና ግን እንዲህ ያለውን ጉዳይ ተጨባጭ የሆነ ነገር ነው የጫካ ፕሮጀክት መሆኑ አይቀርም ከጫካ ፕሮጀክቱ ትዩዩ ደግሞ የተሳካ ዲፕሎማሲያዊ ርቀት ነው ያለው የሰሞኑ የደቡብ ሱዳን የናይል ቤዚንን ጆይን ማድረግን ደግሞ መመልከት ምንችላለን አያይዘን በየመስኩ ነው አባተ ይድል ያለው እና ጅሬ ተሰብስበው እንደ ቁንብር ሲበላሉላል እንን ብለው እንበዝብዜ እንደው የጠቅላይ ሚኒስትር አብይ አህመድ መንግስ በነገራችን ላይ እንደ ባለ ክራቫቶቹ አይደለም እንደ እንደው እንደው ሰማዩና ምድሩ ጌታ ቸርነት ነው እንጂ እንደ ባለ ክራፋቶቹ ቢሆን ወይኔ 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 እንደነሱ ቢሆን እንደነሱ ክፋት እንደነሱ ስንፍና እንደነሱ አፈና እንደነሱ ዓለም አንቀሳቀስ እንደነሱ ምናምን ቢሆን ይገርመኝ ነበር ግን አይደለም አሁንም ስኬት አሁንም ድላል አሁንም አሸናፊነት አሁንም ሩጫ አሁንም ዋንጫ አል አሁንም ወርቃል እንዲህ ያለ ዲፕሎማሲያዊ ድል ነው የሚያስፈልገው ልክ እንደ ዩናይትድ አረብ ኤምሬትስ ደግሞ የራስን አቅም ብቻ ሳይሆን የኢትዮጵያን አቅም የተረዱ ወዳጆች ገና ይመጣሉ ገና ይሰበሰባሉ ገና ከበርካታ ሀገሮች ጋር እናየዋለን ይህንን ነገር በነገራችን ላይ የብሪክስ ስሩፋት አድርገው የሚመለከቱ ሰዎች አሉ የብሪክስ ሩፋት ብቻ አይደለም የብሪክስ ሩፋት ብቻ አይደለም በእርግጥ የብሪክስ አባል ሀገራትም ይህንን ስምነት የተፈራረሙ ያለበት ሁኔታ እንዳለ እየተመለከት ነው አንዳንድ አካላቶች የብሪክስንም ጉዳይ ለማጣጣል ይሞክራሉ የራሱ የሆነ እንትን ቢኖረውም ግን ጠቅላይ ሚኒስትሩ ማርሽ ቀይረው ከዩናይትድ አረብ ኤምሬትስ ጋር የገረቡት ግንኙነት ያደራጁት ወዳጅነት የቀደዱት መንገድ በራሱ ለዚህ በጣም ከፍ ያለ ድርሻን ይወስዳል ስለዚህ ሰውየው መንገዱ መሄዱን ላይቆም ሰውየው ስኬቱ ላይቆም ሰውየው አሸናፊነቱ ላይቀር ሰውየው ምናምኑ ላይቀር ነገር አጀንዳ እየገረቡ ከሚደክሙ ሰዎች ጋር አጀንዳ በማቀበል የምትደክሙ ባለፕራዶዎችም ተውን አጀንዳ አገራቢዎቹም ረፉ ባለቃታዎቹም ተመለሱና ወደ ጠረጴዛ ነው እንደ ክራር ከመደርደር በፊት ተደራደር እንደ ማሲንቆ ሳይገዘግዝ ቶሎ ብለ ጠረጴዛ ላይ ተቀመጠ ከጠረጴዛው በፊት ጠረጴዛ ጠረጴዛ የሚያህል ድንቁርና ካላቸው ሰዎች ጋር አንጃና ግራንጃ ፈጥረ ቁልቁል ከምትሄድ አይመጣውም ልክ አይሆንም ስለዚህ በየመስኩ ያለውን ጉዳይ ማየት ያስፈልጋል አራት ኪሎ አይሳካል ቢሉት እንኳን አይሳካልኝ አልፈልግም ውጤታማ መሆን አልፈልግም ውድቀትን ነው የምፈልገው ቁልቁል መሄር ነው የምፈልገው መውደቅን ያፍቆኛል ውርደት እፈልጋለሁ ቢል እንኳን የሚሳካልት አይመስልም ስለዚህ ፓወር አንደርስታንዲንጋችንን በማስተካከል አቋማችንን በመፈተሽ እና በማስያየት ያለውን መንገድ ማየትና መመልከት ይቻላል ኢትዮጵያ በእጅጉ እየተሳካላት ኢትዮጵያ በእጅጉ ከፍ እያለች እየቀጠለች ነው አለም ትኩረቱ የአሜሪካ ምርጫ ላይ ብቻ አይደለም ማየትና መመልከት ይቻላል የኢትዮጵያ ግንኙነትም የሰሞኑ የማሞ ምህረቱ የብሔራዊ ባንክ ስምምነትም እንዲሁ የሚያስደነግጥ ነው ይህ ሲያስደነግጣቸው ሪያክት ማድረግ ጀምረዋል አንዳንድ ሪያክቶቻቸውን የአንስቴዥያው ምልክት ነው አብይ የመጣ አንስቴዥያ ሲወጋቸው ማደዘጃ ውስጥ የከረመ ሰው ከቀዶ ጥገና በኋላ እንደምታውቁት ብዙ ይለፈልፋል እና ይቺ አብያውያን አነስቴዥያ ስትለቃቸው ነው ከአራት ኪሎ መልቀቁ የቀደመ ህልም ነው ከአራት ኪሎ ይለቃል አራት ኪሎ ሙዚየም ይሆናል የሚሰራው ቤተመንግስትም ቤተመንግስት ብቻ አይደለም ልክ እንደ ጎልጎራ ደግሞ ሌላ የቱሪስት ማዕከል ሌላ የገቢ ምንጭ ነው እና ሆነ ብለው ነው አጀንዳ የሚያምታቱት ሆነ ብለው ነው አጀንዳ የሚደበላልቁት ሙዚየም ብቻ እንዳለ ያደለ ጠንቅቀው ያውቁታል ለምን ለምን ተሳካ ይህ ሁሉ ያደረገን ለምን ታለመ ቁጭ እንዲልፈልገን ጭራሽ እንዲያደረገ ነው ለቅሷቸውና አስደንግጧቸዋል እናንተም እየተነገጣችሁ ሰውየውም እየሰራ ይቀጥላል ኢትዮጵያና ኢትዮጵያዊነት ያሸንፋሉ እኛ ግን ደግደጉን እናወጋለን በጎ በጎን እናወራለን ሁሉም ነገር ከሀሳብ ይጀምራል መነሻችን ነው የሰላም ጋዜጠኝነት ደግሞ መራችን በጣሪ ኢትዮጵያና ህዝቦቿን አብዝቶ ይባርክ እኔና እናንተ ሀገር እንደ ልማዷ ታሸንፋለች ወደ ሜዳችን ታዳሚዎች ቸርቆዩን